ቁጫ ጋሞ ፈሻኪ አቢ አይቢ ከባዋ ሆሻና ጎባና ቁጫ እንግዲህ ከጋሞ 42 ደሬዎች አንዱ ነጋሞ ግድር ሀረ ይወዳሃረዱ አየረና ኤቲሲቢ አምጥት ጋሞ የምለይ ቁጫ ሌላ ታሪክ የለም ወጋ ጋሞ ቁጪ ወጋ ጋሞ ሆሻ አንጆ ጋኮ ጋሞ ጋ አንጆ ጋኮ ሀለቃ ሄንሳ ውሻቺ ጋኮ ዳና ዳንቺ ዮሺ ጋኮ ቃልቻ አማራ ካውተቺ ጋኮ አማራና ጋሮ ጋኮ አጥወይሳ አጥወይሳ አረሳ ዳሮ ጋዳ አንጆ ጋሞጋ ጽሎነ ወጋነ ቱማነ ጻላይዛ ጋሞጋ አንጆጋኩ ጋሞናይታ ከይ ዳርጎ ከይ የለቾ ክብራን ተመልካቾቻችን የምንገኘው በጋሞ ዞን ቁጫ ሰላምበር ከተማ አስተዳደር ውስጥ ነው የምንገኘው። እንግዲህ ካጠገቤ ሁለት የጋሞ ሀገር ሽማግሌዎች አባቶች አሉ። ዛሬ ስለ ድቡሻ ወጋ ጥቂት የሚናገሩ ነገር አለ። እንግዲህ በጋሞኛ ነው መልእክታቸውን የሚያስተላልፉት። ኑዋቶ እንተና ለጋግራ ግሻው ታርከክ ፋይተስ አሹ ሰሮንጋ ምደታ አሹሎ የታንተካ አሹ ጦሲ ሰሮጋ ኦራታ ላይታን ሹፊነታ ኤሮ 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 እንተናካ ኤሮ ኦራታ ላይታ እንተና ጋሞናይታ ኡባ ጦሲ አሹ ሺሽስ ሃይሳቶ ከይ ከይ ኡትቴ ጋሞናይዲ ከይ ከይ የለትቴ ሀራሳ ሂረቶፕ ገደ ሂድቴ ኤሮ ኑድረን ድቡሻይ በኒ ወዲፌ ዶሚዲ ይዳ ምሻሽን ድቡሻ ወጋይ አዘገት ትዜ እንት ያችን አንያ ታሲው ትዜ ድቡሻ ወጋይ ጥሎ ከሰስ ቱማ ከሰስ ወጋ እሰስ ኢትዮጵያ ኢስፒት ተያና ፍሲንታው በኒ ኢትዮጵያ ህዝብ በታ ተነትሪ ዲዮ ወደካ ድቡሻ ስራ ተንጋሞ ያቄስ ድቡሻይ ጋሞ ወቲያ ወጋ ወርዶ ጥልሰስ ኡባት ሊከ ግዲ ወርዶን ገልደ ወረዲኮ ቃንጊ ሃይቄስ ጋሞቱ መተታናገስ ጋሞን ቀሰቱ ማናጎይ ሃይማኖት በሁዌራ ያንዴ ድቡሻ ወጋይ ኦወት ደውረዲኮ ፍርዴቴስ ሞረት ደብዲኮ ሎይቴት ድቡሻን ያይዲ አሲየት ድቡሻን ወርዶ ሀሰይ ደውረይ ሶብ ዲጋከና ሽጋከኖ ሀረጉ መሄን ረሃየስ ካው ኦዲከ ግዶ ባድቡሻን አሲወዲ ሃይካ አጋ ድቡሻ ይደውረይ ወርዶ ገንስዲ በነ ተፋላ ባንግላዴስታና ማሮ ግዲ በስፈቲን ወርዶ ዲያውረ ሃይቄስ ቀሰ ወርዶ ሞርከስ ማ ዋና ኮንዲ ፍርዳን ፍርዴ ጨማይካ ኦሃና ግዲ አሳ ፍርዴ ኮ ባውካ ቆሄቴስ በጣም አጋ ታቦታ ቶኪያ ቀሰ ታቦታ ቦንቺዮ ጋማላ ጋሞን ዱቡሻይ ቦንቸቴስ ሄገ ቦንቸቲ ኦገ ሃይ ሃገ ባንድራ እቂና ግደና የኢትዮጵያ አንድነት ያናፈ በነፈ ዶሜትሪው ወርሰፈ ዶሜድኑ ነጋክዲደስ ቱማ ባካንቸ ከሰስ ጋላታይስ ኤሮ ዱቡሻን ወርዶሳይ ባዋ ዱቡሻይ ከሄ ሃይሳያናው ጋትዳይ ኑደረተ ሃይሳያናው ጋትዳይ ዛራፈ አማኑ ማንዶን ታፈ ሸርበ መረንቴዲ አንዳሌ ማልገንታስ ሎዶ አረንታስ አደዳታም እንታስ ባካና ኩሰሞንታስ ኤዛ ወደ ጎባ አቱማና የለችዛ አቱማ ጎባ ገሸራ ዝልዛ ዛዋ ዛርዛ አቱማና የለችዳ ጽም ኦቲ ዱቡሻ ዱቡሻ ወጋ ዱቡሻ ከሄ ቦንቸት ዘውጋ ሄሳውደ እሰራይድስ ሃይሳጋት ሰላም ቀሰጋ ዱቡሻ ወጋ ከሄ ናገት ዳይሳ እንትና ከሄ ዱቡሻ ወጋ ከዘ ጮርሻ ያ ዱቡሻ ጮርሻ ዱቡሻ ወጋ ሃይካ ከሄ ናጋና ኮሼ ናጋና ኮሼ ይዛ ትውልደ አታና ኮሼ አልገቲ ይዛ ትውልደ የሳንታ ማላ የለተውግኝ ሄዳንታ ማላ ጎባት የለተውግኝ ይዛ ትውልደ ዱቡሻ ቦንቺዲ ናግዲ ኤታ ማላ የለናው ኮቼ ሆሻና ጎባና ቁጫ እንግዲህ ከጋሞ 42 ደሬዎች አንዱ ቁርጠኛ ጋሞ ለጋሞ ከፊት የሚሰለፍ ነው። ቁጫ አሁን ላይ እንግዲህ በርካታ ሐሳቦች እያራመዱ ያሉ አካላት አሉ። ከዚህ አኳያ እስኪ ምንድነው የሚሉት እርሶ? ቁጫ ቀዳሚው የጋሞ ህዝብ ነውና ይሄንኑ ደግሞ አንድነት ለመሸርሸር አብሮነቱን ለመሸርሸር የሚፈልጉ አካላት አሉ። ምንድነው የሚሉት? እኔ በዛ ላይ ለምሳሌ አንድ ያየሁት ነገር በአግሜ 3 2014 ፕሬዝዳንት ሳህለወርቅ ዘውዴ ቤተ መንግስት ላይ ጋሞ ሰላም ተመሳሌት በኢትዮጵያ አንደኛ የሚል ሽልማት ወረቀት ለመውሰድ ከቦንክ ከው መጋርሳ አይማና ከኤዞ አላቃ ማላቦ እነን ሶስት ሆነን ጋሞ እኛም በፍሌን ሸኝቷል። እሱን ይዘን ስንመጣ ሰላም ለኢትዮጵያ ህዝብ በሚል መሪ ቃሊልና ዘላቂ ሰላም ለማምጣት ሽማግሎችን መጠየቅ የሚል ፌደራል አቃቤና ጠቅላይ ፍርድ ቤት ዳኛዎች የተለያዩ ከጅማና ከባህር ዳር ዩኒቨርሲቲ ያሉ ህግ ባለሙያዎች ባሉበት ሰላም ሚኒስቴር ላይ የሆነ ወክልና ይዘን መተናል ሶስታችን።
يانن بسلام تمثالت إثيوبيا عندنا مهونوني مسكر ورقتون شلماتو غار أمتتن بزون بالنا توريزم لاي أسمسك جبن متتشاهنن كناغركم بحالا أهون هيزبون هنن كوشاشا فولتكا وست يغبوتن لما تارات ዘላቂ ሰላም ለማምጣት ሽማግሌዎችን መጠየቅ በሚለው ላይ እስቲቀጥላሉና ቀጥዬ ያየሁት ብዙ ነገር አለ ማላ አስገባውት በዚህ ድቡሻ ላይ በህግ አልጣራን የተባለው ነገር ሁሉ በህዝብ እንደ ህዝብ በመላበት በህዝብ አደባባይ ተፋት የሰሩ ሰዎች ነገሩ ውሸት ደሞ ሰርቶ አልሰሩም የሚል አንድ ስፖርት አስተማሪ አሁን አብዶ እናንተ ያዙ የተባለውን ተይጅ ያለው مموتي اي كريم جي نفسي بيكزيابير فيت مرتا لما جنيتي بلو ام لاجا لنم لفول دبوشا بتام اهونم بهول كيكزيابير بتاتش اخبرالو دبوشا لاي هزبو كمرق امي درسال كرق جمع امي درسال ايه متوشي امتو يكوشا تغانيا فولتكا كنجدي اندماي رامد ارقا كتال بفيتم بيهونن يالي نگر ايدلم ጋሞ ልዩ ማኖ ከጋሞ የምለይ ቁጫ ሌላ ታሪክ የለም ሌላ ቆሳ የለም ሌላ ወግ ታሪክ የለም 42 ድሮች አንዱ ቁጫ ጠንካራ ሀገር ነው ትልቅ ሰዎች ግራዝማች ፍትራሮች ድሮ ያሉበት ነው ቁጫ ቅበ ያለበት ነው የተለያየ ትልቅ ሙራን ያለበት አካባቢ ነው ተቸግሮ ለመኖር ኑሮም ተቸግሮ የራሱ ኑሮ ለመሻሻል ኢትዮጵያ ከቦታ ወደ ቦታ ለመዘዋወር ነፃነት አለ በሚለው ላይ መጥቶ ሰርቶ ሀብት ያገኙ ሰዎች እኛን ለመረበሽ የፈለጉትን መንጥረን አሁን ወደ ውጭ አውጥተናል ውሸታ ነግረ ነው መተን አይደለም በጠይቀን ውሸት መሆናቸውን ራሳቸውን አውቆ ወደ ቦታ ገቡ አላልኩም የሚል ሰዎች ሁሉ አሁን ደሞ በበሽታ ተይዞ ቁጫ ለጋሞ አንድነት መቼም ቢሆን ቀድሞ የሚቆም ቀድሞ የሚገኝ አረ ምን ቃ ዝም ብሎ የነሱ ሰነድ ላይ ያለ ቁጫ በካው ይተዳደራል ነው ካው ቢቶ ጋሞ የዋና ጥንታዊ ጋሞ ነው ቁጫ በኢራሻ ይተዳደረ ኢራሻዎች የጋሞ ዝም ብሎ የለለ ከእውነት የራቀ ውሸት ወሬ ይዞ የመጡት ጠፉ አሁን በመጡና አሁን እዚህ በእውነት በጥላቻ ሳይሆን ነግረን ለማሳመን ስለዚህ የጋሞን አንድነት ማንንም አይሸረሽርም ማንንም በማንም ጋሞን ካብረነቱ ወደኋላ አይመልስም ይዘይታ መልእክት እንዲያስተላልፍ አይኮካ ጋሞ ቁጫ ጋሞ ፈሻኪያ ቢአይቢ ከባዋ ጋሞ ቁጫ እኔ አንኔ ኡባራ ነኝ ኡባራ ዶሬ ይባላል በኔ በአንድ በኔ ብዙ አካሎች አሉ እንደዛው ነው አባቱ በሩ ጋሞ ሆኖ እኔ አሁን እጅ እግር አለ የተለያዩ ቅርጻ ቅርጾች አሉ አይደለም እንደዛ ከነዛ አንዱ ከኔ አካሎች አንዱ ቁጫ ነው እንጂ ቁጫ የቁጫ ህዝብ ዓላማ አይደለም መልካም ሮ ገለታይስ እሺ አመሰግናለሁ እንተ ካለ ቁጫ ጋሞስ እንግዲህ ጋሞስ ፔቴስታስ ሲንሳ ከይዛ ደረ ጋሞ ኡዲተማኔ ናሙ ደረ ታፔ እሲ ደረ ቁጪ አዝጌታ ነይ ዘበጋ አይ ታቆፋ ኮጊኮ ሲደረ ጋሞ ፈቲን ማሄግ ዱራ ሀራዶ አይየረና ጋሞ ግድር ሀራዶ አይየረና እቲ ሲቢ አምጥት ታቆፋ ራጊኮ ጋሞ ሀራሲ ሲደረ ፈቲ ሀራሲ ደና ጉስ አይ አሲ ካዴና ሀራሲ ጋሞ ኩጂካ ጋሞ ሀራይ ደና ጋሞ ሲፈተታ ሚንተናስ አዝኮይት ዘኑፍ አዝኮይት ጽሎ ዝኮይት ዱቡሻ አንጆ ዝኮይት ዱቡሻ ቱማቲ ዝኮይት ቱሚ ጻላ ኮይት ዱቡሻ ቱማ ጻላ ኮይት ኢራፈ ገሊ ረና አዋፈ ገሊ ረና ቀማፈ ቀሜዝ ገሊ ረና ወንተ ረሾ ገሊ ረና እሳ ኢዛ ወሲዘ አዘ ቱማ ይልቲ እሳ እሳ ዱቡሻ ጽሎ ኦት ዱቡሻ አንጆ ኦት ዱቡሻ ጽሎ ጻላ ኦት አንጆ ጻላ ኦት ኢዚ ኡባይ ሲበ ይልታ ነው ሀራይ ባ ዱቡሻ ቱማ ተሳ ኮሻና ጎማና ኩቻ ማህየ መራዳን ወልዲያ ፎሻና ጎበና ቁጫ ኮምቢያ ቦራንጎያጋ ወንቦት አንታየሲያጋ እሄ ኦይሳራ ደያጋ ኦቸሊን ኦናጋኔ ፍትራሬ ቀኛ ማይነ ሞኖቆንቲ ማለ ቦምብ ገሰሙንቲ ዲዱስዋ ዲላማ ዲቺዳ ሚኖንቲ ደለ ፍትራሬ ከተማ ደቀና ሰበሮ ሰሎንቲ ዲዱስዋ ቺሾና ዶዮ ድርሰንቲ ማለቾ ጋንዘና ቱሎ ዶዳንቲ ዲዱስዋ ወጋደሪያጋ ካይሶ ገሊድሩና በጣበጥያገታ ጎድዳ ጋሙስ ባይራ ይልኮ ኩጂ ባና ኦይሳ ማና
كبروا أنت ملك أشوتشين إنجدي كلام مثل إن ده سماشوت يا كوتشا أبباتوتش إسلام برا أبباتوتش يعامون عبر أندنت عبرونت لما شرشر يتن كسائك سويالو أكالاتن أن سماشوم عبرونت أشين أندنت أشين ناتنا كرن لعامو أرجعت لعير أشين أرجعت إنك سعدي سالن سرالن ثقالن إميل ملك ملك تاستال الفال جيك بدأ مارجيه بعامو هوس بسم أما سعدي نالوي كوتشا لاي سلادوبوشا سرات يذكر لين نجرال يربوشا سرات بيونيسكو اندي مزجاب يتلايو تراتوش يه تدرقو نيالوت يه يبال يمياسن متناكر مبر تاتات ياللبس نگرنو زي كوچا تغيينتن سلام بر كتما استرادر لاي يه نونو سرات سنناس كان ياچون بر كعباتوش كار دقمو سلا دبوشا اوغا انديوم دقمو سلا غامو نت حسابوچين سنن لعوات نبر سكاون درس سلا نبرن قويتا جيكبتا مارجن النامس اگنا لن حوشانا غوبانا كوچا اورده غامو وغاغامو سارو انتس جيدو امين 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 انت كسارو باكي ايرو.